በታላቁ ህዳሴ ግድብ ያሳየነውን አንድነት በአረንጓዴ አሻራ የችግኝ ተከላ ወይም ላይ መድገም ይኖርብናል ሲሉ የሀረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ተናግሯል። በሀረሪ ክልል በሁለተኛው ዙር የአረንጓዴ አሻራ ልማት 300 ሺህ ችግኞችም ተከላ ተካሂዷል። የሀረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ እንደገለጹትም የችግኝ ተከላ መርሃ ግብሩ በዋናነት የአየር ንብረትን በሚፈለገው ደረጃ ለማሳደግ እንዲሁም ደግሞ ወጣቱን የስራ እድል ፈጠራ ግብ ለማድረስ እና ሳቢና ማራኪ አካባቢ ለመፍጠር ከፍተኛ አስተዋጽኦ እንደሚያበረክትም ነው የተናገሩት። በተለይም በሀገር አቀፍ ደረጃ አይሳካም የተባሉትን ትላልቅ አጀንዳዎችን እያሳካን እንገኛለን፣ በአረንጓዴ ልማትም አሻራ ላይም መድገም እንደሚገባ ተናግረዋል። ዘንድሮ በተለይም በያዝናቸው ቁልፍ አጀንዳዎች በሀገር አቀፍ ደረጃ አይሳካም የተባሉትን ትልልቅ አጀንዳዎች ያሳካንበት፣ ለምሳሌ ያክል የህዳሴውን ግድብ የመጀመሪያ ዙር የሙሌት ስራ በተመለከተ የተለያዩ የኢትዮጵያን ስኬት የማይፈልጉ አካላት ግድቡን የመሙላት ስራ አይከናወንም፣ ግድቡ ለሌላው አካል ተሰጥቷል፣ ተሸጧል የሚል ፕሮፓጋንዳ ሲነዙ እንደነበር ይታወቃል። ነገር ግን ያው በተግባር እንዳየነው ደግሞ በአጭር ጊዜ ውስጥ ከታቀደለት ጊዜ በአጭር ጊዜ ውስጥ የመጀመሪያው ዙር የሙሌት ስራ ተከናውኗል። ከዚህ ጋር በተያያዘ የአረንጓዴ አሻራችንም ልክ እንደዛው በህዳሴ ግድብ እንዳሳየነው በተግባር እንዳሳየነው አይቻልም አይሳካም የተባለውን የህዳሴ ግድብ የሙሌት ስራ እንዳሳካ ነው። የአረንጓዴ አሻራ ስራችንም በዛው ደረጃ እንደሚካሄድ እያየን ያለ ነው፣ እያረጋገጥን ያለ ነው። በተመሳሳይ በክልሉ ምክትል ርዕሰ መስተዳድር ማዕረግ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብዱልጀባር መሐመድ በበኩላቸው የተተከሉ ችግኞች እስኪጸድቁ ድረስ በዘላቂነት እንደሚንከባከቡ ህብረተሰቡ ቃል መግባታቸውንም ተናግረዋል። ተክሉ ተክል ሆኖ እንዳይቀር ዛፍ እንዲሆን አመቱ ሙሉ የራሱ እንክብካቤ ይፈልጋል። በተከልንባቸው ቦታዎች ሁሉ ተመልሰን አመቱ ሙሉ ጸድቆ ዛፍ እስከሚሆን የምንከታተልበትና አስፈላጊውን እንክብካቤ የምናደርግበት መሆን እንዳለበት ነው። ለየት የሚያደርገው የዘንድሮ አረንጓዴ አሻራ ይህ ነው ብዬ አምናለሁ። ህዝቡም ቃል እየገባ ነው፣ ወጣቱም ሴቱም እየተሳተፈበት ስለሆነ ይህንን በአመርቂ ሁኔታ ዛሬ የተከለውን 100% ህዝቡም ቃል በገባው መሰረት የተከለውን ዛፍ እስከ መጨረሻ አመቱን ሙሉ ክትትል አድርጎ ይህ ዛፍ ያለምንም ችግር እንዲጸድቅና ከግብ እንዲመታ ለማድረግ ቆርጦ የመነሳቱን ነው። ይህንን ነው ህዝቡም እያረጋገጠ ያለውን የሚለውን ነገር ለመግለጽ ፈልጌ ነው።